ለአካላዊና ለአእምሮዊ ችግር ያጋጥማል። በተለይ ደግሞ እድሜያቸው ከ15 እስከ 40 ያሉ ሴቶች ያመጋገብ ስርዓት ሊከተሉ ይገባል። ነው ማለት ነው። ሸፋችን ነግዩን ንቦት በየለውት በመመከም የራሳቸውን ፍርአተ ምግብ ማሻሻል አለባቸው። አታነግሩኝ እሆነ ጉዳይ እኮ ምን ይችላል ባንካና ምን ይችላል በስኒ ሽጣን መጋር ከምንገዛ ወተሰባ ጣራው ተባዘጋው ፈጣናችን መቀበቅ እየቻለን ምን መጣለ ወሽ በተነሽ ነው ከዛሬ ጀምሮ ከቤታችን ያለውን እንዳለ ሆኖ የሌለውን እየገዛሽ እያገዛሽ አንቺም ለልጆችም ተነፍቀው ናቀናቸውን ጠብቁልኝና ምን የተሰባጠሩ ምግቦችን በመመገብ ደረማና ጠንካራ ሁለት እንደጣለ አጭር ምልክት ይቀርበላችሁ። በፊት ወጪዎችን ኢትዮጵያ ባለችን አክቲቪቲ አማካኝነት ከአሜሪካ መንግስት ዓለም አቀፍ የለማተራ ድርጅት ዩኤስኤድ በተገኘ ድጋፍ ነው። አልኮል ነጻ መጠጥ ጊዜውን ሩህ ያድርገው። ባህር ዳርን መጠበቅ ያለበት የባህር ዳር ነዋሪ ማህበረሰብ ነው። የፖሊስ አካል ብቻውን ባህር ዳር ሙሉ መጠበቅ አይችልም። እኛም እንዘናጋበት ሁኔታ የለም። በየቀኑ እንድንወጣለን፣ በየቀኑ ከስራችን ጎን ለጎን ወዘለውጦችን እንመነጠራለን፣ እናስተዋላለን። ከዚህ በተጨማሪም ደግሞ አስፈላጊ እስከሆነ ድረስ ከዘመቻ ድረስ እንሄዳለን። ዝንተውን እስካልቀበር ነው ድረስ እንዲሁ በዋዛ አርፈን የምንቀመጠው ጉዳይ አይደለም። አይደራደርም ፈገርና ረቱ እሳት የፈትልጅ ነው ክትት ሰላመቱ የንግድ ሴንተር ላይ ያለን ማንኛውም ማህበረሰብ ማንንም ከኛ ጋር መጥቶ እቃ ስለገዛነ ብቻ እቃ መሸጥ የለብንም። እቃ ምን ይሸጥለት ሰው ምን አይነት ሰው የሚል ከንግግሩም ከምኑም ተረድተን ለወጋታም እያሳወቅን አካባቢያችንን ቀለ የምንሰራውን ስራ ማጠንከር አለብን እላለሁ። ወጣቱ እንቅስቃሴ ደስ የሚል እንቅስቃሴ ነው ያለው። ከስሜት ነው ተነሳ። ታክሲ ሹፌሮች፣ ታክሲ ስምሪቶች፣ የባጃጅ ሹፌሮች ሁላችንም እኛ ተቀናጅተን ከሰራነው ከተማዋን መጠበቅ ስለምንችል እባካችሁን ጠንክሩ። ይሄን ካደረግነ ከተማችንን ከስጋት እንከላከላታለን፣ እንጠብቃታለን። የጁንታው አባል በተለያየ መንገድ ከተማችን ውስጥ ገብሶ የጸረ ሽብር ድርጅቱን እንዳይፈጽም ማህበረሰባችንን እንዳያደናግጥ እንዳያጨናንቅ ባህር ዳር ላይ ምንም አይነት ኮሽታ እንዳይሰማ የበኩላችንን እንደ ባህር ዳር ከተማ ነዋሪ እንደ ከተማዋ ልጆች